ተከበራችሁና የተወደዳችሁ የፋሽን ቲዩብ አባላት በሙሉ ወይም ደግሞ የፋሽን ቲዩብ ተከታዮች በሙሉ እንደምንውላችሁ እንደምናደራችሁ ዛሬ አንድ ነገር ላሳያችሁ ወድጄ ተነስቻለሁ። እሱ ምንድን ነው? ዩቲዩባችሁ ላይ ወይም ደግሞ ቻናላችሁ ላይ እንዴት ኮሜንትን ሃይድ ወይም ደግሞ አንሃይድ ማድረግ ትችላላችሁ? በምንስ ነው ሃይድ የሚሆንባችሁ? ላይቭም ስትገቡ ይሆናል። ሁለቱንም በኮምፒውተርም በስልክም እንዴት መጠቀም ማስተካከል እንደሚችሉ አሳያችኋለሁ። ስለዚህ ፕሮፋይላችሁ ጋር ትሄዳላችሁ መጀመሪያ። ዴን ዩር ቻናል መግባት ገብታችሁ በዛ በኩል ወደ ዩቲዩብ ስቱዲዮ መሄድ ትችላላችሁ፣ ወይም ደግሞ ዩቲዩብ ስቱዲዮ ልክ እንደገባችሁ እዚህ ጋር ታገኛላችሁ። በኮምፒውተር ሲሆን ዩቲዩብ ስቱዲዮችሁ ጋር ትገባላችሁ። አሁን ግን በዚህ በኩል እጅ ያሳያችኋለሁ ማለት ነው። ዩር ቻናልን ትነካላችሁ። ከዛ በኋላ ዩቲዩብ ስቱዲዮ እዚህ ጋር አለላችሁ። ዩቲዩብ ስቱዲዮ ልክ እንደከፈተላችሁ ወደ ቪዲዮችሁ ትሄዳላችሁ ማለት ነው። ልክ እንደመጣልኝ እዚህ ጋር ማገኘው ዳሽቦርድ ነው። ከዳሽቦርድ ስር ደግሞ ቪዲዮስ የሚል አለ። ቪዲዮ የሚለውን ኦልሬዲ እናንተ ጋር ሃይድ የተደረገባችሁ ቪዲዮ ካለ ከነዚህ መካከል ከሚመጡላችሁ ቪዲዮዎች መካከል ሃይድ የተደረገባችሁን ትመርጣላችሁ ማለት ነው እናንተ። አሊያ ደግሞ ማንኛውንም ለምሳሌ አንዱን ቪዲዮ እዛ ቪዲዮ ላይ ያለው ኮመንት ሃይድ እንዲደረግ ከፈለጋችሁ እሱን ደግሞ ምን ታደርጋላችሁ እንትን ትላላችሁ ማለት ነው። ሄዳችሁ ሃይድ ማድረግ ትችላላችሁ ማለት ነው። ስለዚህ የምናደርገው ምንድን ነው? እንመጣና ቪዲዮ ላይ ይችን የእስክሪብቶ ምልክት ያለባትን ትነካላችሁ። ያ ማለት ዲቴይሉን ያመጣላችኋል ማለት ነው። ስለዚህ በዋናነት የእናንተ ቪዲዮ በሁለት ምክንያቶች ሃይድ ሊደረግ ይችላል ኮመንቱ ማለት ነው። አንደኛው ምንድን ነው? ኦዲየንስ ነው። ኦዲየንሱ የእናንተ ኦዲየንስ የሰራችሁት ቪዲዮ ኦዲየንሱ ማን ነው? ለህጻናት የተሰራ ነው ወይስ አይደለም? ለህጻናት ከሆነ የራሱ የሆነ ህግና ደንብ አለው። ያንን ተከትላችሁ መስራት ስላለባችሁ ብቻ እዚህ ጋር አማራጮችን አስቀምጧል። ስለዚህ በዩቲዩብ ህግ ህጻናት፣ እንደዚህ የሃይማኖት ጉዳዮች፣ የብሔር ጉዳዮች፣ አሁን እንደምናያቸው የነጭና የጥቁር ጉዳዮች በጣም አስቸጋሪዎች ናቸው። እነዚህ በጣም ሪስትሪክትድ የሆኑ ነገሮች ናቸው። ስለዚህ ከነዚያ መካከል ደግሞ የህጻናት ጉዳይ እጅግ በጣም ትኩረት የተሰጠበት ጉዳይ ነው። የእናንተ ቪዲዮ ለህጻናት የተሰራ መሆን የሰራችሁት ከሆነ በዚህ መንገድ መስራት አትችሉም። ስለዚህ የህፃናት ነው አይደለም የሚለውን እዚህ ጋር ትመርጣላችሁ ማለት ነው። ተሳስታችሁ የስ ኢት ኢዝ ሜድ ፎር ኪድስ ካላችሁ እንዳለ ሀይድ ያደርግባችኋል ኮሜንቱን ምናምን ማለት ነው። ስለዚህ የምትሰሩት ቪዲዮ ኦልዌይስ መሆን ያለበት ኖ ኢት ኢዝ ኖት ሜድ ፎር ኪድስ የሚለውን መሆን አለበት ማለት ነው። አንደኛው። ሁለተኛው ደግሞ እድሜያቸው ከ18 በታች ላሉ ህጻናት ነው ወይስ የተሰራው አይደለም የሚለውን ስለዚህ ለህፃናት የተሰራ አይደለም የሚለውን ለማሳየት እዚህ ጋር ከስር ያለው ሁለት አማራጮች አሉን። አሁንም ይሄኛው የስ ሪስትሪክት ማይ ቪዲዮስ ቱ ሪቪወርስ ኦቨር 18። ስለዚህ ከሁለት አንዱ ትመርጣላችሁ። መሆን ያለበት የእናንተ ኮመንቱ እንድታይላችሁ ከፈለጋችሁ ኖ ዳዝ ኖት ሪስትሪክት ማይ ቪዲዮ ቱ ሪቪወርስ ኦቨር 18 ኦንሊ ሚሊዮን ትነካላችሁ ማለት ነው። እነዚህ አሁን የስ የስ የሚሉት ከተሞሉ የእናንተ ቪዲዮ እንትኑ ሀይድ ይደረጋል ማለት ነው። እዚህ እነዚህን ሁለቱን ነገሮች ኮምፒውተር ላይ ከሆነ ይሄን ታስተካክሉና ሴቭ ብላችሁ ትወጣላችሁ። ሴቭ እዚህ ጋር አለላችሁ ማለት ነው። ሴቭ ብላችሁ ትወጣላችሁ። ሌላው ደግሞ ኦቨሮል እዚሁ ጋር አጋጣሚ ተጠቅሜ ላሳያችሁ። ለምሳሌ ብሎክ የተደረገ ሰው ካለ ኮምፒውተር ላይ ከሆናችሁ እዚሁ ባላችሁበት ሴቲንጓን ትነካላችሁ። ሴቲንግን ስትነኩ እዚህ ጋር ትሄዳላችሁ። ኮሚኒቲ የሚለው ውስጥ ትገባላችሁ። ኮሚኒቲ ውስጥ ስትገቡ እነዚህ ነገሮች አሉ። ሃይድ ዩዘርስ የሚል ነገር አለ እዚህ ጋር። ለጊዜው ነጋ ስለሌለ ነው። ሃይድ ዩዘርስ እዚህ ውስጥ ይገኛሉ። እነዚህን ገብታችሁ ማጥፋት ትችላላችሁ። ከዚህ በተጨማሪ እንትን ማጥፋት ከፈለጋችሁ ለምሳሌ ሊንክ ምናምን የሚላኩ ሊንኮችን ብሎክ ማድረግ ከፈለጋችሁ እዚህ ጋር መታችሁ እችን ብሎክ ሊንክስ የምትለዋን እችን ቲክ አርጋችሁ ትወጣላችሁ ማለት ነው። ከዚያ ሴቭ ታደርጋላችሁ እዚህ ጋር። ለጊዜው ነገር አላደርግም። ከዚህ በተጨማሪ ሌሎች ደግሞ አሁን ኦቨሮል ደግሞ ኮመንት ሃይድ ማድረግ ከፈለጋችሁ እዚሁ ጋር ገብታችሁ ሃይድ ማድረግ ትችላላችሁ ማለት ነው። ምንም አይነት ኮመንት እንዳይመጣ ማድረግ ትችላላችሁ። ይሄን እዚህ ጋር ያው እግረ መንገድን የሚያሳየውት በዋናነት ግን እንዴት ሃይድ የተደረገ ቪዲዮን ኮመንቱ ሃይድ ሲደረግ እንዴት ማስተካከል እንችላለን የሚለውን ኮምፒውተር ላይ እንደዚህ ያሳያችኋለሁ ማለት ነው። ስለዚህ ሲጨርሱ እዚህ ጋር ሴቭ ብላችሁ ትወጣላችሁ።
በስልክ ደግሞ እንዴት እንደምሰራ በሚቀጥለው ቪዲዮ ከዚህ ቀጥዬ አሳያችኋለሁ ማለት ነው። በስልክ ማለት ነው። የኮምፒውተሩ ይሄን ይመስላል ማለት ነው። ኮሜንት እንዴት ሃይድ እና አንሃይድ ማድረግ እንደምቻል ቅድም በኮምፒውተር አሳይቻለሁ፣ አሁን ደግሞ በስልክ አሳያችኋለሁ። እናረገው ምንድነው ዩቲዩብ ስቱዲዮ ለብቻው ያላችሁ ወደ ዩቲዩብ ስቱዲዮ ትገባላችሁ። እንደዚሁ እንደኔ ቀይ እንደዚህ ዩቲዩብ ስቱዲዮ ያላችሁ በዚህ ትገባላችሁ። የሌላችሁ ግን ዩቲዩብ ላይ ገብታችሁ ከዩቲዩብ እንዴት ወደ ዩቲዩብ ስቱዲዮ መግባት እንደምችሉ አሳያችኋለሁ ማለት ነው። ኮኔክሽን ሌዚ ሆኗል። ምን ማድረግ ይቻላል? ኦኬ አሁን መጥቶልኛል። ስለዚህ ምን ታደርጋላችሁ? ቀጥታ እዚህ ጋር ቻናላችሁን ትነካላችሁ። ቻናላችሁን ስትነክ ዩቲዩብ ስቱዲዮ ይመጣል። ከዛ ዩቲዩብ ስቱዲዮን ነክታችሁ ስለዚህ አሁን ዩቲዩብ ስቱዲዮ መጥተዋል። እዚህ ጋር ዳሽቦርድ ላይ ሄዳችሁ ቪዲዮስ የምትሏን ትነካላችሁ። ከዚህ በፊት የነበረ ካለ ያው ቅድም ኮምፒውተር ላይ እንደነገርኳችሁ ከዚህ መሀል ሄዳችሁ የእናንተ ቪዲዮ የትኛው ነው ሀይድ የተደረገባችሁ፣ ኮመንቱ እንዳይጻፍ የተከለከለ የትኛው ነው፣ ወይንም ደግሞ ከዚህ ውስጥ መርጣችሁ ቪዲዮ መርጣችሁ ኮመንት እንዳይጻፍበት የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። እኔ አሁን አንዱን ላሳያችሁ እዚህ ጋር። ስለዚህ አንዷን ትከፍታላችሁ። ከላይ ከፍ ብላችሁ የእስክሪብቶ ምልክት ዝም አለች፣ ዲቴይሏን እዚህ ጋር ታገኛላችሁ። ልክ እንደ እሷን ስትነኩ የሴቲንግ አይነቶች ይመጣሉ። እዚህ ከሚመጡላችሁ የሴቲንግ አይነቶች ቤዚክ ኢንፎርሜሽን የምትሞሉበት ፐብሊክ ነው አይደለም። ፕራይቬት ከሆነ ፕራይቬት የምታደርጉት ቪዲዮ ለፐብሊክ ለሆኑ ሰዎች አይታይም፣ ለእናንተ ብቻ ነው የምታየው። ስለዚህ እዚህ ጋር ፐብሊክ መሆን አለመሆኑ ታረጋግጣላችሁ። ሶስት ነገሮች አሉ፣ ፕራይቬት፣ አንሊስትድ እና ፐብሊክ። ስለዚህ እናንተ ፐብሊክ መሆን አለበት፣ ይህን ትሞላላችሁ። ሞኔታይዜሽን ምናምን ሌላ ጊዜ ያሳያችኋለሁ። አሁን ግን ቀጥታ አድቫንስድ ሴቲንግ የሚለው ጋር ትገባላችሁ። እንዴት ሀይድ ማድረግ እንደሚችሉ እና እንዴት ሀይድ ማድረግ እንደሚችሉ አሳያችኋለሁ ማለት ነው። እዚህ ቅድም ኮምፒውተር ላይ እንዳየ ነው ኦዲየንስ አለ፣ ከዛ በኋላ ደግሞ ኤጅ ሪስትሪክሽን አለ። ኦቨርኦል ኦል ኮመንትስ ደግሞ እዚህ ጋር ሃይድ ኦር አንሃይድ ማድረግ ትችላላችሁ። ስለዚህ ኦዲየንስ ጋር ሄዳችሁ እዚህ ጋር ይታያችኋል ኖት ኢትስ ኖት ሜድ ፎር ኪድስ የሚለው ስር እሱን ስትነክ ሁለት አማራጮች አሉ። የስ ኢት ኢዝ ሜድ ፎር ኪድ ካላችሁ ሃይድ ይደረግባችኋል፣ ኮመንት መጻፍ አይቻልም፣ ይደበቅባችኋል። እዚህ ኖ የምትለዋን ታደርጋላችሁ ዝቅ ብላችሁ። አሁንም ደግሞ ዱ ዩ ዋንት ቱ ሪስትሪክት ዩር ቪዲዮ ቱ አን አዳልትስ ለወጣቶች ብቻ እንዲሆን ትፈልጋላችሁ ወይ ይላል። ከዛ ደግሞ ሄዳችሁ ኖት ሪስትሪክትድ ፎር አዳልትስ የሚለውን ከ18 ዓመት በላይ ላሉት ይፈቀዳል የሚለውን ከስር ያለውን ትሞላላችሁ ማለት ነው። እንዲያርጋችሁ ታስተካክላላችሁ። ይሄኛው የኮመንቱን ግን አለው ኦል ኮመንትስ የሚለውን እዚህ ጋር ኦን እና ኦፍ ማድረግ ትችላላችሁ ማለት ነው። ኦፍ ካደረጋችሁ አሁንም ኮመንት ማድረግ አይችልም፣ ሰው እዛ ላይ ኮመንት ማድረግ አይችልም። ሪስትሪክት አድርጋችኋል ማለት ነው። ስለዚህ ስልክ ላይ ሲሆን እነዚህ ሶስት ነገሮች ማስተካከል አለባችሁ። ልክ ይህንን አድርጋችሁ ስትወጡ ደግሞ እዚህ ጋር ሴቭ የምትለዋን ከላይ ሴቭ አድርጋችሁ ትወጣላችሁ ማለት ነው። ይህን ካላደረጋችሁ አይመጣላችሁም ማለት ነው። ስለዚህ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እጅግ በጣም አድርጌ እዚህ ሁሌም ስትመጡ ፋሽን ቲዩብን ስታገኙ ሳብስክራይብ በማድረግ ከእናንተ የምጠበቀው ምንድን ነው? ሳብስክራይብ ማድረግ፣ ላይክ ማድረግ፣ ኮመንት ማድረግ፣ የተሰማችሁን ማንኛውንም እንዲሰራላችሁ የምትፈልጉትን ወይም ደግሞ እንዲስተካከል የምትፈልጉትን ኮመንት ታስቀምጣላችሁ። የእናንተ ኮመንት ለእኔ የጀርባ አጥንት ነው። ተሻሽዬ እንድመጣ ብዙ ነገር እንድሰራ ያደርገኛል ሁሌም። ስለዚህ ኮመንት ታደርጉኛላችሁ ማለት ነው። ፋሽን ቲዩብ ጋር ስትመጡ እጅግ በጣም ብዙ ነገሮችን ታገኛላችሁ። ወደፊት ደግሞ ለመስራት ካሰብኳቸው ነገሮች እጅግ በጣም ብዙ ነገሮችን አስቤያለሁ። ሁልጊዜ ከአልባሳት ጋር ከውበት ጋር የተገናኙ በብዛት ቤታችሁ ሆናችሁ የፈለጋችሁትን ልብስ ለብሳችሁ አምሮባችሁ ተውባችሁ ለሰው ትታዩ ዘንድ እንተጋለን እያልን ከዚህም በተጨማሪ ብዙ ነገሮችን ለመስራት ታቅጃለሁ። ስለዚህ ከእኔ ጋር ብትሆኑ ብዙ ነገር ታገኛላችሁ የሚል እምነት አለኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ደህና ሁኑልኝ። በሌላ ቪዲዮ እንገናኝ።